የሚታየውንና የማይታየውን ፍጥረት ካለመኖር ወደ መኖር ያመጣ ሁሉንም አሳልፈ ለዘላለም ነዋሪ የሆንክ አብ ወልድ መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በዘመን መጨረሻ አንድ ልጅህን የምክርህን አበጋዝ ቀኝህንና ኃይልህን ክንድህንም ወደዚህ ዓለም ልከ ከወደቅንበት ስላነሳህን ከሞት ሸለቆ አውጥተ በሕይወት ስላኖርከን ከመቃብር ወደ ዙፋን ከሲኦልም ወደ አርያም ስለሳብከን ክብር ምስጋና ላንተ እናቀርብልሃለን። ከእናታችን ማኅፀን ከነበርንባት ሰከንድ ጀምሮ እስከ ዛሬዋ ቀን ድረስ በነጻ ስለመገብከን፣ በነጻ ስለጠበቅከን፣ በነጻ ስላፈቀርከን፣ በነጻ ስላዳንከን፣ ከምናውቀውና ከማናውቀው ብዙ ነገር ስላተረፍከን በእውነት ከልባችን እናመሰግንሃለን። ምሽታችንን እየሻርክ ሞታችንን እየደመሰስክ ክፉ ቀኖችን እያሻገርክ ጌታ ሆይ የዛሬ ሰው ስላልከን እኛ ያደፋፋናትን ሕይወታችንን አንተ ስለሰበሰብክልን እኛ ያበላሸነውን ኑሯችንን አንተ ስላስተካከልክልን መራራው ሕይወታችንን በቃል ስላጣፈጥከው በእውነት እናመሰግንሃለን። ያንተ ብዙ ውለታ አለብን። ነገር ግን ውለታ ሊከፍሉት የማያሳስብ የማያስጨንቅ ውለታ ነው። ካንተ የተቀበልነውን ከሰው ብንቀበለው ኖሮ ጭንቀቱ ፍቅሩ ራሱ አዙሮ ይደፋን ነበረ። ጌታ እግዚአብሔር ሆይ ያንተ ውለታ ልዩ ነውና ማዳንህን ያዩ ዓይኖቻችን የምስራችህን የሰሙ ጆሮቻችን ደግሞ የታደሉ ስለሆኑ እናመሰግናለን። የልቦናችንን መሻት አቤቱ እንደ መሻትህ እንድትፈጽምልን ለምንሃለን። በቸርነትህ ስለረዳህን በምሕረትህም ስላገዝከን በፊትህ በጸጋ በረድኤት ስለከለልከን ዘመንም አይለውጥህ ወራቶች የማያስረጁ በዓመታትና በዘመናት ድንቅ የሆንክ እግዚአብሔር በእውነት አንተን እናከብርሃለን። ደካማው እኛነታችንን ስለወደድከው ኃጢአተኛነታችንን ልትለውጠው ተስፋ ስላደረግከው በስምህ ስለጠራህን የራስህም ገንዘቦች ስላደረግከን በእውነት ልባዊ ምስጋና እናቀርብልሃለን። ቀኑን በሰላም ስላዋልከን ሌሊቱንም በክንፎች ጥላ ስላሳለፍክልን የምንበላውን የምንጠጣውን የምንለብሰውን የምንሰማውን ክቡር ቃል ደግሞ ስላዘዝክልን በእውነት እናመሰግንሃለን። ወደኛ ፈተና ይመጣል፣ እኛም ወደ ፈተና እንሄዳለን። ቅዱስ አባት ሆይ የመጣውን ፈተና የምናልፍበትን አቅም ወደ ፈተና ስንሄድ ደግሞ የምናስተውልበትን ማስተዋል ለባሪያዎች እንድትልክልን አቤቱ እንማጸናሃለን። አንተ ጻድቅ አባት ሆይ ቅድስት ቤተ ክርስቲያንን እንድታስብ የመጣባትን ማዕበልና ወጀብ ጸጥ እንድታሰኝላት ካህናቶቿንም ሞገስ እንድታለብሳቸው አገልጋዮቿንም በጽድቅ እንድትገልጻቸው አቤቱ እንጠይቅሃለን። ሀገራችንን ኢትዮጵያን በመልካም አስባት። ለሚወጣው ለሚገባው ሕዝብ ደህንነት እንዲሆን ዳር ድንበርን ለሚጠብቅ ሰራዊት፣ እኛ ተኝተን ለነቃው ሰራዊት አንተ በረከትን፣ ጸጋህን፣ አቅምህን እንድትሰጥ ወጣቶቹን እንድትባረክ ሕፃናቶቿንም እንድትቀድስልን አረጋውያንን እንድታከብርልን እንማጸናሃለን። ምሕረተ ብዙ የሆንክ በቸርነትህና በጸጋ ይህን ዓለም የጋረድክ እግዚአብሔር ከጥልቁ ካለንበት ከወደቅንበት ከማጡ ባሪያዎችህን ስንጮህ ሰምተህናልና መከራችንን ችግራችን ሁሉ አይተህልናልና ፈጥነህ ደርሰህ ታድገህናልና ለልባችን ቀርበ ተናግረ አጽናንተህናልና ስለዚህም ጌታ ሆይ ምስጋና በማደሪያ ላንተ ይሁን። አምላካችን እግዚአብሔር ሆይ በዘመናችን ሙሉ ብርሃን ሆነ ያገኘን አንተ ብቻ ነህ። የማትጠልቀው የኛ ፀሐይ የጽድቅ ብርሃናችን ሆይ እናመሰግናለን። እንደ ቸርነት ቀኑን ከነ ፍላጎቱ ስለሰጠህን፣ ስላበላህን፣ ስላጠጣህን፣ ስላለበስከን፣ ስለጠለልከን፣ ስላደመከን ጌታ ሆይ እናመሰግናለን።
ዘመናችንን በስምህ እንድትባርክልን፣ መኖራችንንም ለአንተው ክብር እንድታደርግልን፣ በጸጋ እንድትጋርደን፣ አልፈው ከሚናገሩት ወገንም እንድታደርገን አቤቱ እንማጸንሃለን። የቃልህን ደጅ እንድትከፍትልን፣ አይምሮአችንን ብሩህ እንድታደርግልን፣ አንተን እንረዳ እናስተውልህ እናውቅህም ዘንድ ደግሞ በነፍስ ጥማት በእግረ ልቡና መገስገስ እንዲሆንልን አቤቱ እንጠይቀሃለን። ጌታ ሆይ እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍም እናደርግሃለን። በልባችንም ጉልበት ተንበርክከን ዝናህን እናወራለን። አምልኮ ያንተ ነው፣ ውዳሴም ያንተ ነው። ለማይለወጠው ባህሪ ጸንቶ ለሚኖረው ዘላለማዊነትህ መታጣት ለሌለበት ሕልውና መንተፍ ለሌለበት በረከትህ ምስጋና እናቀርባለን። የተወደድክ እግዚአብሔር ሆይ በዘመናችን ሁሉ ተንከባከብከን። እገሌ ያለለት እገሊት አለችለት ሳትል አንተ ብቻ እንዳለህልን ሆነ ኖርክልን። በእውነት እናመሰግንሃለን። የተነሱብንን ዝም አሰኘህ። ያደሙብንን በተንኰል ወጥመድ ያስቀመጡብንን አሽከላቸውን ሰባበርክ። እግዚአብሔር ሆይ የእኛ የጦር መሪ፣ የእኛ ፊት አውራሪ፣ የእኛ ድል አውራሽ አንተ ነህ። በዚህ በሚያደክም ሥጋ ውስጥ ኀጢአትን በሚያቆነጀው በዚህ ዘመን ውስጥ ባሪያዎችህን ትንሣኤና ሕይወት ስለሆንከን እናመሰግንሃለን። ብዙ የበደልንህና ያሳዘንህ ብንሆንም አንተ ግን በብዙ አፈቀርከን፣ በብዙ ተጠጋጋህን። ፍላጎታችን የማያልቅ ዕለት ዕለት አምጣህ የምንልህ ቢሆንም አንተ ግን ሳትሰለች ጉድለታችንን ሞልተሃልና እናመሰግንሃለን። ባሪያዎችህን እንድትረዳን የመንፈስህን ምሪትና የመንገድህን ካርታ እንድትሰጠን ጌታ ሆይ ነገሮቻችን ሁሉ ልክ የላቸውምና ያንተ መለኪያን እንድትሰጠን አቤቱ እንጠይቅሃለን። በአማኑኤል ስምህ በተወጋው ጎንህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮችህ በእንተ ማርያም